እንደምን አራፈዳችሁ ውድ የተወደዳችሁ የቅቅል ቤተሰቦች አሁን በአሁኑ ሰዓት የደረሰንና አጫጭርና ሰበር መረጃዎችን ወደ እናንተ እናደርሳለን የኢትዮጵያ መከላከያ ሚኒስተር በየ ጩፋ ላይ ክስ ሊመሰርት መሆኑን በዛሬ ሁለት መረጃ ወጥቷል በሌላኛው መረጃ ደግሞ የኢትዮጵያን ወታደሮች የሱማሊያን ደህንነት ለማስጠበቅ ላደረጉት አስተዋጽኦ ምስጋና ይገባቸዋል ብለል ኮሎኔል አብዱራህማን ሀሪ በአሚሶም የጅቡቲ ጦር አዛዥ በትላንትና ሁለትም በደረሰ የትራፊክ አደጋ የሰዎች ሰዎች ህይወት አልፏል እያደጋ የሚደረሰው በጎጃም ዞን ነው ሌሎች መረጃዎችንም ይዘናል እስከ መረጃው ፍጻሜ አብራችሁ እንድትሆኑ ጋብዛችኋለሁ አዳዲስ ሆናችሁ ሰብስክራይብ አድርጎ ወደ መረጃው እናልፋለን በቅድሚያም መከላከያ በዩ ጩፋ ላይ ክስል መሰረት ነው የኢትዮጵያ መከላከያ ሥራ ሁሉም ብሔሮች እምነቶችና የሀገር ጋሻ ሆኖ ሳለም አልፎ አልፎ ጥቂት ፍላጎታ ሊጭኑበት ሲፈልጉ ይስተዋላል በቅርቡ እዩ ጩፋ በሃይማኖት ስም እየተከተሉነው ነው ያላቸውን ግለሰቦች ክብር ባልጠበቀ መልኩ ከነ ዩኒፎርማቸው በቪዲዮ ና በፎቶ ቀርጾ በአደባባይ እንዲሰራጭ አድርጓል ይህም የሰራዊቱን ስምና ታማኝነት ማሳጣት ለግል ፍላጎትና ጥቅም በማን ሀላፊነት ማን አለብኝነትና ሐላፊነት በጎደለ ለፈጸመው ድርጊት መከላከያ በህግ ለመጠየቅ መዘጋጀቱን የህዝብ ግንኙነት ዳይሬክተሩ ኮነሌል ጌትነት አዳን አረጋግጧል ጥቂት የሰራዊታችን አባላትም ይህንን ፍላጎት ለማሟላት የሁሉንም የኢትዮጵያውያን መለያ የሆነውን ወታደራዊ የደንብ ልብስ ለብሰው ተሳታፊ የሆኑ እንደነበሩም ተረጋግጧል ተሳታፊዎቹም በመከላከያ ወታደራዊ ፖሊስ ወንጀል ምርመራ ቡድን ተይዘውና ታስረው ጉዳያቸው ወደ ወታደራዊ ፍርድ ቤት ለማቅረብ የማጣራት ስራ እየተሰራ ይገኛል። ዚህ አይነት ጥፋት ከዚህ ቀደምም በተለያዩ የእምነት ተቋማት የተገኙ አባላት ላይ ርምት እርምጃ ተወስዶ እንደነበረ ዳይሬክቴሩ አስታውሷል። ወደፊትም ማንኛውም የሰራዊ ተባል የየትኛውም እምነት ተከታይ ቢሆን በእንደዚህ አይነት ተግባር ውስጥ ተሳትፎ ከተገኘ ተጠያቂ ይሆናል ብለዋል። የእምነት ተቋማትና መላዝባችን ዩኒፎርማችንን ለብሶ በእምነት ተቋማት በህዝባቸው ኖር በተባሉ የመጠጥ ኢየሱስ የቁማር ወዘተ ቦታዎች የሰራዊ አባልም ሆነ አስመሳ ዩኒፎርም ለባሽ ሲመለከት እንዲጠቁም ጥሪ አቅርበዋል ሰራዊታችን በጋብቻን በቀብር ጊዜ እምነት ቦታዎች ክብሩን በጠበቀ መልኩ የሚከናውኑ ስርዓቶች መኖራቸውን ሰራዊት እምነት ካለው ህዝብ የወጣ በመሆኑ በየግሉ ሃይማኖት ያለው መሆኑም ሊታወቅ ይገባል በእኛ በኩል በህጋችን የተፈቀዱና የተከለከሉ ጉዳዮችን በውስጣችን የማስረጽ ስራም ይሰራል ብለዋል ኮሎኔል ጌትነት ሰራዊታችን በህግ የተቀመጡለትን ትእዛዞችን አክብሮ ግዳጁን ሲወጣ የነበረው ና የተወጣም ያለ ተቋም መሆኑ ይህንን አጠናክሮ ይቀጥላል ብለዋል ውድ የተወደዳችሁ የቅቅልቱ ቤተሰቦች እርሶስ በዚህ አወዛጋቢ ጉዳይ ላይ ምን ይላሉ